ሰላም ጤና ይስጥልኝ እንዴት ናችሁ የአቦጊዳ ቤተሰቦች ቴዲ ከአቦጊዳ ሚዲያ በዛሬው ፕሮግራማችን ሁሉም ዩቲበሮች ጀማሪዎችም ሊሆኑ ይችላሉ ፕሮፌሽናሎችም ልትሆኑ ትችላላችሁ የግድ ማወቅ ያለባችሁ ወሳኝ ወሳኝ የዩቲዩብ ሴቲንጎችን አሳያችኋለሁ ማለት ነው እነዚህ ሴቲንጎች በቻናላችሁ እድገት ላይ በሰብስክራይበራችሁ እድገት ላይ እንደዚሁም ደግሞ ቻናላችሁ ለሰዎች የመታየት አቅሙ ላይ በጣም እጅግ በጣም ብዙ ተጽዕኖ መፍጠር የሚችሉ ሴቲንጎች ናቸው ማለት ነው እነዚህን ሴቲንጎች ሳናውቅ በመነካካትም ሊሆን ይችላል ወይም ደግሞ አጀስት ባለማድረግ ወይም ባለማስተካከልም ቻናላችን እድገት ላይ በጣም ብዙ ተጽዕኖችን መፍጠር የሚችል ነው ማለት ነው የእናንተን ቻናል አናሌቲክስ ወይም ደግሞ ጠቅላላ ገጽታውን ምን እንደሚመስልና ስለ ቻናላችሁ ትክክለኛ ኢንፎርሜሽኖችን የምታገኙበትን ቦታና ማስተካከል ያለባችሁን ሴቲንጎች እናያለን ማለት ነው ክብሯን የቻናል የቤተሰቦች በነዚህ ሴቲንጎች አማካኝነት መቼ መቼ ቪዲዮ ብትለቁ ብዙ ሰብስክራይበር እና ብዙ ቪው እንደምታገኙ ይህም ማለት እናንተን ሰብስክራይብ ያደረጓችሁ ሰዎች መቼ መቼ ብዙን ጊዜ ኦንላይን እንደሚሆኑና ከለቀቃችሁ በኋላ ያንን ቪዲዮ ቶሎ እንዴት እንደሚታይላችሁ የሚያሳዩ ሴቲንጎች አሉ ሌላው ደግሞ የእናንተ ተመልካቾች ወይም የእናንተን ቻናል ሰብስክራይብ ያደረጉ ሰዎች ያሉበትን አገር እንዴት ማወቅ እንደምትችሉና እነሱ ቶሎ ኖቲፊኬሽን እንዴት እንዲደርሳቸው ማድረግ እንደምትችሉ በግልጽ አሳያቸዋለሁ ማለት ነው ለዚህ ቻናል አዲስ የሆናችሁ ካላችሁ ሰብስክራይብ ማድረግ እንዳትረሱ አሁን ወደ ጉዳያችን እንገባለን እንደምትመለከቱት እንግዲህ ዩቲዩብ ላይ ያለውት በሞባይላችሁ የምትጠቀሙ ልጆች ጎግል ክሮምን ከከፈታችሁ በኋላ ከላይ ሶስቱን ነጠብጣብ ነክታችሁ ወደ ዲስክቶፕ ሳይት እንቀይረዋለን ከዛ በኋላ አሁን ልክኔ ኮምፒውተር ላይ እንደምነካካው እያያችሁ ማስተካከል ትችላላችሁ ማለት ነው ስለዚህ አሁን ወደ ጉዳዩ ስንገባ እዚህ ጋ የቻና ላይ አይከን ያለች ቦታለች አለች እሷን አንዴ ክሊክ አረጋትና እዚ ጋ እንደምትመለከቱት ዩቲብ ስቱዲዮ ምትላለች ዩቲብ ስቱዲዮ ምትለ ነክተን ወደ ዩቲብ ስቱዲዮ እንገባለን ማለት ነው እንደምትመለከቱት አሁን አሁን የምንገኘው ዩቲዩብ ስቱዲዮ ላይ ነው እዚህ በግራ በኩል ዳሽቦርድ ኮንቴንት ፕሌሊስት እና አናሌቲክስ እንዲሁም ኮሜንት ናምን እያሉ ሜዱ ሴቲንጎች አሉ ስለዚህ እዚ ጋር አናሌቲክስ የምትለዋን ሴቲንግ አንዴ ክሊክ አድርገን እንከፍታታለን እንደምትመለከቱት አሁን አሁን የምንገኘው የቻናላችን አናሌቲክስ ውስጥ ነው እዚህ ቦታ ላይ ነው እንግዲህ በአጠቃላይ ስለ ቻናላችን ኢንፎርሜሽን ማግኘት የምንችለው የሰራነውን ብር የታየነው መጠን ያለንን ሰብስክራይበር ተመልካቾቻችንን ኤንጌጅመንቱን ወይም ደግሞ ከተለያዩ ሰዎች ጋር ያለንን ቅርርብ ኤቭሪቲንግ ኢንፎርሜሽን እዚ ጋ ነው የምናገኘው ስለዚ ሁ ምንድ የምናደርገው እዚ መጣና ንመጣና ኦዲንስ የምትላለች እንደምትመለከቷት ኦዲንስ ወይም ተመልካች ማለት ነው እሷን ሴቲንግ አንዴ ክሊክ አድርገን እንከፍታታለን አሁን የምንገኘው ኦዲንስ የተባለው ሴቲንግ ላይ ነው እዚህ ቦታ ላይ እጅግ በጣም ወሳኝ ወሳኝ የሆኑ የቻናላችንን ኢንፎርሜሽኖች የምናገኝበት ቦታ ነው ማለት ነው ለምሳሌ ትንሽ ወረታች ዝቅ እናደርገውና እዚ ጋር የምትመለከቱት ን ዩር ቪርስ አር ን ዩቲዩብ ይላል ይሄ ማለት በአጭሩ ምን ማለት ነው እናንተን ሰብስክራይብ ያደርጓችሁ ሰዎች መቼ መቼ ነው ኦንላይን የሚሆኑት የሚል ሴቲንግ ነው እዚ ጋር እንደምታያቸው ሰኞ ማክሰኞ ብሎ እስከ እሁድ ድረስ ሳምንቱ ሙሉ ያሉትን ተመልካቾች ብዛት በግራፍ ያስቀምጥልናል እንደምታዩት እዚህ ጋር ደማቅ ከለር ያላቸው ልክ አሁኔ ማውስኩን እየከበብኩበት ያለበት ቦታ ያሉት ደማቅ ከለር ያለበት በጣም ብዙ ተመልካቾቻችን ኦንላይን የሚሆኑበት ሰዓት ነው ማለት ነው ስለዚህ እኔ ቻናል ላይ እዚህ ጋር ሰዓቷ ላይ ክሊክ ሳታደረጉት እንደዚህ ብላችሁ ሳዩት እንደምታዩት አሁን ሰንዴ ይላል ኡሁድ ማለት ነው ኡሁድ 8 ሰዓት ጀምሮ በጣም ቬሪ መኒ ኦፍ ዩር ቪየርስ አር ኦን ዩትብ ይላል በጣም ብዙ የቻናል ላይ ተመልካቾች ኦንላይን ላይ ይሆናሉ ማለት ነው ስለዚህ በዚህ ሰዓት ላይ ቪዲዮ ብለቅ እጅግ በጣም ብዙ ቪው ማግኘት ይችላለሁ ፕላስ ደግሞ ብዙ ቪው እንኳን ባላገኝ ትንሽ ሰዎች በደንብ ቪዲዮን ቶሎ ቶሎ ካዩልኝ ዩቲዩብ ያንን ቪዲዮ ፕሮሞት ስለሚያደርግልኝ ብዙ ሰብስክራይበር ዋች ሃወር ማግኘት እችላለሁ ማለት ነው ስለዚህ በእነዚህ ሴቲንጎች አማካኝነት እጅግ በጣም በቀላሉ ብዙ ዋቻወር እና ሰብስክራይበር እንዲሁም ቪው ማግኘት ትችላላችሁ ማለት ነው ስለዚህ እንደምታዩት እዚህ ጋር በፈለጋችሁት ቀን ሰኞ ማክሰኞ ሮባብ እስከ እሁድ ድረስ ባሉት ሰባቱም ቀናት መልቀቅ የፈለጋችሁትን ቪዲዮ ይሄንን ሴቲንጎች በማየት መልቀቅ ትችላላችሁ ማለት ነው ለዛ ለለቀቃችሁት ቪዲዮ እድገት እጅግ በጣም ወሳኝ ሴቲንግ ነው ማለት ነው ለምሳሌ ሰኞ ጠዋት አንድ ሰዓት ላይ ቪዲዮ ብለቅና በዛ ሰዓት ብዙ ተመልካች ባይኖረው እስከ 3 ሰዓት ባለው ውስጥ ወይም ደግሞ ይሄ ቪዲዮ ከተለቀቀ 3 ሰዓት እስከሚሆነው ድረስ ብዙ ቪው ካላገኘ ያ ቪዲዮ ይሞታል ማለት ነው ስለዚህ ይሄንን ለማስተካከል እጅግ በጣም ወሳኙ ሴቲንግ እዚህ ጋር መታችሁ እናንተን ሰብስክራይብ ያደርጓችሁ ሰዎች ኦንላይን የሚሆኑበትን ሰዓት በማየት አጀስት ማድረግ ትችላላችሁ ማለት ነው ስለዚህ ይሄ መጀመሪያው እጅግ በጣም ወሳኝ ሁሉም ዩቲበሮች ማወቅ ያለባቸው ሴቲንግ ነው ማለት ነው ስለዚህ አሁን ወደ ሁለተኛው ሴቲንግ እናልፋለን ወደ ሁለተኛው ሴቲንግ ስናልፍ ወደ ታች ትንሽ ወረድ እናደርጓለን እዚህ ጋር እንደምትመለከቱት ሰብስክራይበር ቤል ኖቲፊኬሽን ይላል እንደምታዩት እዚህ ጋር ቤል ኖቲፊኬሽን ይላል ይሄ ማለት በአጭሩ ምን ማለት ነው ብዙ ሰዎች እኔንም ጨምሮ ብዙ ሰዎች ሲሉ ሰምታችሁ ሊሆን ይችላል ሰብስክራይብ ካረጋችሁን በኋላ የደውል ምልክቷን መጫን እንዳትረሱ ምናምን የሚሉ ሰዎች አሉ ለመሆኑ የደውል ምልክት በመጫንና ባለመጫን መሀል ያለው ልዩነት ምንድን ነው ሁላችሁም እንደምታቁት የደውል ምልክቷን ከተጫናችው ኖቲፊኬሽን ይደርሳችኋል ማለት ነው ሌላው ደግሞ እጅግ በጣም ወሳኙ ሴቲንግ ይህ ነው እዚጋ እንደምታዩት ሰብስክራይበር ሁ ተርን ኦን ኦል ኖቲኬሽንስ ፎር ዩር ቻናል ይላል የእናንተ ሰብስክራይበሮች ይሄን ኖቲፊኬሽኑን ወይም ደግሞ የደውል ምልክቷን ኦን ያረጉ ኦል ብለው ኦን ያረጉ ሰዎች እኔ ቻናል ላይ 41 ነው ይህም ማለት 8200 የቻናሌ ሰብስክራይበሮች ኖቲፊኬሽኑን ኦን አድርገዋል ማለት ነው ስለዚህ ይሄ ለምን ይጠቅመኛል ለ8200 ሰዎች ዩቲዩብ ኖቲፊኬሽን እንደሚልክልኝ እርግጠኛ መሆን ይችላለሁ የተቀሩትስ በጣም ብዙ ሰብስክራይበር ያለ ሁን ኦልሞስ ወደ 25000 ሰብስክራይበር አካባቢ ያለው እነዚህ ሺህ ሰብስክራይበሮችስ እንዴት ሆኖ ነው የሚደርሳቸው የሚለውን ደግሞ ነግራችኋለሁ ቀሪዎቹ ሰብስክራይበሮች ኖቲፊኬሽን የሚደርሳቸው መንገድ እኔ የተለያዩ ኮሚኒቲዎችን ፖስት በማድረግ ነው ብዙም ጊዜ አይታችሁ ከሆነ የለቀኩትን ቪዲዮ በንጋታው ኮሚኒቲ ላይም ሼር አድርጓለሁ ያንን የማድረግበት አንድና አንድ ነገሩ ምንድን ነው ይሄ ቪዲዮ ያላዩት ሰዎች ካሉ ያዩታል ማለት ነው ስለዚህ ቀሪዎቹ ሰብስክራይበሮቼ ይህም ማለት እዚ ጋር እንደምታዩት 41 ነው ኦልሞስት 59 አካባቢ ሰዎች በአሁን ባልኳችሁ መንገድ ያላዩትን ቪዲዮ ማየት ይችላሉ ማለት ነው ከታች ያለው ላይ ደግሞ ሁለተኛ ሴቲንግ አለ እሱም ኖቲፊኬሽኑን ኦን ያደረጉ ሰዎች ነው የሚለው ኦል ዩቲብ ላይ በአጠቃላይ አሁን ካሉኝ 250 ሰብስክራይበሮች ውስጥ በአጠቃላይ ውስጥ ኦልሞስት 44 ሰዎች ኖቲፊኬሽኗን ብቻ ኦን አድርገዋል ማለት ነው ስለዚህ ክብሯን የቻናል የቤተሰቦች እነዚህ ሴቲንጎች ለምን ይጠቅሙናል ምን ያህል ሰዎች ጋር እናንተ ተደራሽ እንደሆናችሁ ይነግራችኋል ማለት ነው ስለዚህ ይሄ ቁጥር ባነሰ ቁጥር ምን ማድረግ ይኖርባቸዋል? ምንጊዜም ቪዲዮ ስትሰሩ የኖቲፊኬሽን ቤሏን ወይም ደግሞ የደውል ምልክቷን ኦን ማድረግ እንዳትረሱ ብላችሁ ሰብስክራይበሮቻችሁን እንድታስታውሷቸው ይረዳችኋል ማለት ነው ስለዚህ ይሄንን ሴቲንግ በማየት ኖቲፊኬሽን ኦን ያላረጉ የቻናላችሁ ሰብስክራይበሮች ካሉ ኖቲፊኬሽኑን ኦን እንዲያደረጉ ትነግሯቸዋላችሁ ማለት ነው እስቲ አሁን ደግሞ ሌላኛው ሴቲንግ ላይ እንለፍ ትንሽ ወደታች ወረድ ስናደረገው ዛሬ እዚህ ቦታ ላይ ነው ሁሉንም ሴቲንጎች የምናየው እዚ እንደምትመለከቱት ቶፕ ጂኦግራፊስ ይላል እንደምታዩት እዚ ጋ ቶፕ ጂኦግራፊስ የሚል ሴቲንግ አለ ለመሆኑ ይህ ሴቲንግ ምንድን ነው እስቲ እንመልከተው እንደምታዩት እዚ ጋ ኢትዮጵያ ይልና 58 ይላል ሳውዲ አረቢያ ዩናይትድ አረብ ኢምሬትስ ዩናይትድ ስቴት ሊባኖን እያለ ይሄዳል ለምሳሌ የኔን 25000 ሰብስክራይበሮች አሉኝ ብያቸው ለቅድም የኔን ቻናል ሰብስክራይብ ያደረጉት ከ25000 ሰዎች ውስጥ 58 ይህም ማለት ካሉኝ 100 ሰብስክራይበሮች ውስጥ ግማሹ ያህል የሚኖሩት ኢትዮጵያ ውስጥ ነው ማለት ነው ቀጥሎ ደግሞ 11 ሳውዲ አረቢያ ያሉ ዩናይትድ አረብ ኢሚሬትስ 65 አለ ዩናይትድ ስቴት 46 አለ ሊባኖን 34 ይላል እዚች ጋ ሲሞር የምትሏን ክሊክ ስታደረጓት አለም ላይ ያሉትን ሰዎች የሰብስክራይበሮቻችሁን መጠን በፐርሰንት ያስቀምጥላቸዋል ማለት ነው ስለዚህ ክብሯን የቻናል የቤተሰቦች የእኔ 50 ኦዲንሴ ኢትዮጵያ ውስጥ ነው ያለው ማለት ነው ስለዚህ የሌላ ሀገር ኦዲንሶች በበዛልኝ ቁጥር ግን እኔ የማገኘው ገንዘብ እየጨመረ ይመጣል ምክንያቱም ኢትዮጵያ ውስጥ ብዙ ማስታወቂያ አይሄድም ብዬ ባለፈው ሳምንትም ባለፈው ላይቭ ላይም አውርቻችሁ ነበረ ስለዚህ እነዚህ ሴቲንጎች ለምን ይጠቅሙናል ያለንን ኦዲየንስ ወይም አገር ውስጥ ያለንና ውጪ ያለንን ኦዲየንስ ለመለየት ይጠቅመናል ማለት ነው ስለዚህ ክብሮን የቻናል የቤተሰቦች በጣም ብዙ አይነት ሴቲንጎች ነው ያሉት እንደምትመለከቱት ኤጅ ኤንድ ጀንደር የሚላለ ፆታና እድሜ ማለት ነው ፊሜል ወይም ሴቶች የኔ ቻናል ላይ 45ስት 45% ሴቶች ናቸው ተመልካቾቼ ቀሪው 55 ደግሞ ወንዶች ናቸው እዚጋ እንደምትመለከቱት ደግሞ እድሜ ያለ በእድሜ ገደብ አለ ከ13 እስከ 17 ያለ 1 ነው ብዙ ግን ያለኝ ከ25 እስከ 34 እድሜ ያለ ሰው ኦልሞስት 432 አካባቢ ናቸው ማለት ነው ስለዚህ እዚህ ኦዲንስ የሚለው ሴቲንግ ውስጥ አናሊቲክስ ላይ ከገባችሁ በኋላ ያሉት ሴቲንጎች ውስጥ ብዙ ሴቲንጎች አሉ ማለት ነው ለምሳሌ በጣም በቀላሉ ደግሞ ሌላ ደስ የሚል ነገር እዚህ ቻናል ላይ ከኔ ሰብስክራይብ ካረጉኝ 25 ሰብስክራይበሮቼ ውስጥ ሌሎች ቻናሎችን ወይም ከእኔ ቻናል ውጪ የሚመለከቷቸው ቻናሎች የት የቶቹ ናቸው የሚለውንም ዩቲዩብ ያስቀምጥልኛል ማለት ነው ለምሳሌ በመጀመሪያ ደረጃ ላይ የሚገኘው 25 ካሉ ሰብስክራይበሮች ውስጥ የእኔ ሰብስክራይበሮች ውስጥ ሌሎች ቻናሎችን የሚያዩት የመጀመሪያው ሴፍ ኦን ኢቤስ ነው ቀጥሎ ደግሞ ኢቤስ ወልድዋይድ ነው ቀጥሎ ዘሀበሻ ነው ቀጥሎ ዶንክ ዩቲዩብ ቀጥሎ ደግሞ ምን ነው ሸዋ ምናምን እያለ ይሄዳል ማለት ነው ስለዚህ የእኔ ቻናል ተከታዮች ብዙዎቹ መዝናኛዎችንም ያያሉ ማለት ነው ስለዚህ እኔ እዚህ ቻናል ላይ መዝናኛ ነገሮችን ብሰራ ተመልካቾቼ ሊያዩልኝ ይችላሉ ማለት ነው ስለዚህ ክብሯን ለቻናል የቤተሰቦች እነዚህን ሴቲንጎች በማየት እናንተን ሰብስክራይብ ያደረጓችሁ ሰዎች ምን እንደሚፈልጉ መቼ እንደሚመቻቸው ምን አይነት ቪዲዮዎች እንደሚወዱ እንደዚሁም ደግሞ የት ሀገር እንዳሉ እድሜያቸው ስንት እንደሆነ ጾታቸውን ጭምር ማየት ትችላላችሁ ማለት ነው ስለዚ እነዚህ ነገሮች በጣም በቀላሉ በማድረግ ኦዲንሶቻችሁ ወይም ተመልካቾቻችሁ ምን እንደሚፈልጉ ማወቅ ትችላላችሁ ማለት ነው አሁን ባልኳችሁ መንገድ የሰብስክራይበሮቻችሁን ወይም ደግሞ የኦዲንሳችሁን ባህሪ ካወቃችሁ የእናንተ ቻናል የማያድግበት ምንም አይነት ምክንያት የለም ማለት ነው ክብሯን የቻናል ቤተሰቦች የዛሬው ቪዲዮችን እጅግ በጣም እንደሚጠቅማችሁ አልጠራጠርም ብዙ ሰዎች ቻናሌ እንዴት ነው የሚያድገው ሰብስክራይበር የለኝም ቪው የለኝም እያሉ ብዙን ጊዜ ስለሚጠይቁኝ እነዚህን ሴቲንጎች በማየትና ሰዎች የሚፈልጉትን ነገር በማቅረብ በጣም በአጭር ጊዜ ውስጥ ስኬታማ መሆን ይቻላል ማለት ነው የትኛውም ግር ያላችሁ ጥያቄ ካለ ወይም ደግሞ መጠየቅ የምትፈልጉት ነገር ካለ ከታች ኮሜንት ላይ ማስቀመጥ ትችላላችሁ በቮይስ መጠየቅ የምትፈልጉ ካላችሁ ከታች የቴሌግራሜ ሊንክ አስቀምጥላችኋለው በሚቀጥለው ፕሮግራሜ እስከምንገናኝ ለዚህ ቻናል አዲስ የሆናችሁ ካላችሁ ሰብስክራይብ ማድረግ እንዳትረሱ የደብሎዋል ምልክተዋን የሚጫኗት በሚቀጥለው ሳምንት እስከምንገናኝ ቻር ያቆየን